ሰላም የሉል እግዚአብሔር ቤተሰቦች በእያላችሁበት ሰላምታችን ይድረሳችሁ። ማህበረ ቅዱሳን አገልግሎት ክፍል ከመያስተላልፋቸው የትልዩ ልዩ መርሃ ግብራት መካከል ሰንበት ትምህርት ቤት ወግቢ ጉባኤ አምዳችን እነሆ ተጀምሯል። ለዛሬ በአምዳችን ላይ አንድ መሰናዶ ወደ እናንተ የምናቀርብ ይሆናል። ማህበረ ቅዱሳን እንግዲህ ከመነሻው ጀምሮ ለአገልግሎቱ መሰረት ናቸው ከሚባሉት ውስጥ አንደኛው የግቢ ጉባኤ አገልግሎት ነው። ግቢ ጉባኤ አገልግሎት ካለፉት 30 አመታት እና ከዛ አመት በላይ የተለያዩ ስልታዊ እቅዶችን በማቀድ እንዲሁም ደግሞ ስርዓተ ትምህርቶችን በማስገባት አገልግሎቱን ሲያከናውን ቆይቷል። ላለፉት 20 አመታት ደግሞ ስርዓተ ትምህርትን በመቅረጽ እንዲሁም ደግሞ በሁለት ጊዜ ይህን ስርዓተ ትምህርት ክለሳ በማድረግ አገልግሎት ላይ እንዳለ ይታወቃል። እነሆ 2016 ዓመተ ምህረት ላይ ደርሰን ለሶስተኛ ጊዜ የተከለሰውን ይህን ስርዓተ ትምህርት ምን ምን ጉዳዮች ይነሳሉ ማለት ወደ እናንተ አንድ መሰናዶ አዘጋጅተናል። አብራችሁ እንድትቆዩ በአክብሮት እንጋብዛለን። እንግዲህ በዛሬው መሰናዷችን ላይ ይህን ጉዳይ ያነሳን ቆይታ ለማድረግ እዚህ ስቱዲዮ እንግዶችን ጋብዘንላችኋል። እንግዶችን ላስተዋውቃችሁ። ዶክተር ቴዎድሮስ አብቴ የማህበረ ቅዱሳን ስልጣናና ስርዓተ ትምህርት ማስተባበሪያ አባል እንዲሁም በሙያቸው የስርዓተ ትምህርት ስልጣናና ምርምር ባለሙያ ናቸው። አቶ አበበ በዳዳ የግቢ ጉባኤያት ማስተባበሪያ ኃላፊ፣ ዲያቆን አንዱ አምላክ ይበልጣል የማህበረ ቅዱሳን ስልጣናና ስርዓተ ትምህርት ማስተባበሪያ ኃላፊ እዚህ ስቱዲዮ እንግዳችን ሆነው ቀርበውልናል። አብራችሁን እዚህ ቆይታ ለማድረግ ስለተገኛችሁ በማህበረ ቅዱሳን ብሮድካስት ክፍል ስም እንዲሁም በአምዳችን ስም ከልብ እናመሰግናለን። እንግዲህ ሰፊ ጉዳዮች እንደሚነሱ ነው ተስፋ የምናደርገው። ምክንያቱም ማህበረ ቅዱሳን አገልግሎቶችን ሲያከናውን መነሻ ብለን የምናስበው አንደኛው ግቢ ጉባኤ ነው። ግቢ ጉባኤ ውስጥ ደግሞ ወጣቶች አሉ። ወጣቶችን ደግሞ በቤተክርስቲያን ታንጸው ቤተክርስቲያንን ሳይረሱ አገልግሎትንም አብረው እንዲያስኬዱ በአስኳላዊ ትምህርትም በመንፈሳዊ ትምህርታቸውም የተቃና አገልግሎት እንዲኖራቸው ግቢ ጉባኤ ይህን ስራ በስፋት እየሰራ እንደሆነ ሁላችንም የምናውቀው ነው። አሁን ላይ ስርዓተ ትምህርቱ ማሻሻያ ተደርጎበታል እና መጪው ደግሞ የትምህርት ዘመን በምን መልኩ መቀጠል አለበት፣ ይህ ስርዓተ ትምህርት እንዴት ይተገበራል ከሚሉት ጉዳዮች አንጻር የተወሰኑ ቆይታዎች የምናደርግ ይሆናል። እንደው እንደ መንደርደሪያ ስርዓተ ትምህርት ይባላል በብዙዎች ዘንድ እና ስርዓተ ትምህርትን እስቲ ትንሽ እናንሳውና የተወሰኑ መረጃዎችንም ለማግኘት እንሞክር። ስርዓተ ትምህርት ምን ማለት ነው? ስርዓተ ትምህርት ሲዘጋጅ ምን ታሳቢ ተደርጎ ነው የሚለውን ዶክተር ከርሶ ልጀምር። እሺ፣ እግዚአብሔር ይስጥልኝ፣ አመሰግናለሁ። እንግዲህ ስርዓተ ትምህርት ማለት የአንድን ሀገር ወይም የአንድን ማህበረሰብ ፍልስፍናዊ፣ ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ እንደዚሁም ሃይማኖታዊ የመሳሰሉትን ጉዳዮች ግንዛቤ ውስጥ በመውሰድ የሚዘጋጅ የተደራጀ ይዘት ያለው የተደራጀ መርሃ ግብር ያለው በሰለጠነ መምህር የሚከናወን የራሱ ጊዜ ያለው እና ሌሎች ጉዳዮችን በተደራጀ መልኩ የያዘ በጽሁፍ የሚገለጽ ሰነድ ነው ብለን ልንወስደው እንችላለን። በእርግጥ ስርዓተ ትምህርት ባልተጻፈው የመደበኛ በሆነው መስክም የሚታይ ጉዳይ ነው። በዋናነት ግን የስርዓተ ትምህርት ምንጭ
አሁን ከሃይማኖት አንጻር ምንድነው ተብሎ ከተጠየቀ በተለየ ክርስትና ሃይማኖት አሁን ለደረስንበት የሥርዓተ ትምህርት ምንነት ገለጻም ሆነ ትግበራ መነሻ ነው። ወደ ሀገራችን ስንመጣ ደግሞ የቅድስት ቤተክርስቲያናችንን ታሪክ ወደ ኋላ መለስ ብለን ካየን የተደረጀ ሥርዓተ ትምህርት አዘጋጅታ ለረጅም ዘመናት ይሄንን ሥርዓተ ትምህርት ስታከናውን ቆይታለች። እንደውነቱ በውጭው ዓለም የሥርዓተ ትምህርት ምንጩ እነዚህ የሃይማኖት ተቋማት ናቸው። ዛሬ ላይ የምናያቸው ታላላቅ በምዕራቡ ዓለም ትልቅ ስም ያላቸው የከፍተኛ ትምህርት ተቋማት መነሻቸው እሱ ነው። ስለዚህ በአጠቃላይ ሥርዓተ ትምህርት በዋናነት ፍላጎትን መሰረት ያደረገ ማንነትን መሰረት ያደረገ የተደራጀ የመማር ማስተማር የማሰልጠን ሂደት የሚከናወንበት በሀገር ደረጃ የራሱ ፖሊሲ የራሱ ስትራቴጂ የሚቀረጽበት እንደዚሁም ደግሞ ታሳቢ የሚደረጉ ግቦች ወይም ደግሞ የመማር ብቃቶች የሚቀረጽበት ሰነድ ነው ወይም ስርዓት ነው ብለን መግለጽ እንችላለን። መልካም። እንግዲህ ከቤተክርስቲያንም አንድ አጠቃላይም የሥርዓተ ትምህርት አዘጋጅቱን እንዲካነሳን አይቀር ማህበረ ቅዱሳን 20ኛ ዓመት ሆኖታል። በግቢ ጉባኤ ክፍሉ ላይ ወይም የአገልግሎት ክፍሉ ላይ ሥርዓተ ትምህርት ቀርጾ ወደ አገልግሎት በማስገባትና ያለፉት 20 ዓመታት ምን ይመስላሉ ብለን የተወሰኑ ሐሳቦችን እናነሳለን። አሁን ሶስተኛው የሥርዓተ ትምህርት ማሻሻያ ላይ ደርሰናልና ለዚህ ሥርዓተ ትምህርት መሻሻል ዋነኛ ምክንያቶች ምንድናቸው የሚለውን ሐሳብ እንዲብራራ ስለምንፈልግ ወደ ዲያቆን። እሺ፣ እግዚአብሔር ይስጥልን። እኔ ማመሰግናለሁ የእድል ስለተሰጠን። እንደተገለጸው ዶክተር ቴዎድሮስ እንደገለጸው ሥርዓተ ትምህርት በተገለጸው መንገድ ነው። ያው እንደምናውቀው ሥርዓት ያው አሰራር ነው፣ ደንብ ነው፣ መርሃ ግብር የሚል ትርጓሜ ይኖረዋል። ስለዚህ ሥርዓተ ትምህርት ስንል ያው የትምህርት አሰራር፣ የትምህርት አተገባበር፣ የትምህርት አሰጣጥ፣ ደንብ፣ አካሄድ የሚል ትርጉም ነው ያለው። በዚህ በኩል ደግሞ እንደተገለጸው ቤተ ክርስቲያናችን የረጅም ጊዜ የራሷ የትምህርት አሰራር ደንብ ያላት ፍልስፍናዊ ሳቢ ያላት ስነ ልቡናዊ ታሪካዊ የሆኑትን መሰረቶች ታሳቢ ያደረገ የትምህርት ስርዓት ያላት ናት። በዚህም ምክንያት ከራሱ አልፎ ለሀገር የተረፈ አስተዋጽኦ አድርጋለች። ወደ ማህበረ ቅዱሳን ስርዓተ ትምህርት ስንመጣ የሚሆነው የተደረገውም ቤተክርስቲያኗ ያላትን ይህንን የትምህርት አሰራር፣ የትምህርት ስርዓት፣ የትምህርት አካሄድ በከፍተኛ ትምህርት ተቋማት ለሚማሩ ልጆቿ ለኦርቶዶክሳውያን ማቅረብ በተመለከተ እንዴት ቢሆን በየትኛው አካሄድ በየትኛው አሰራር ቢካሄድ የበለጠ ውጤት ያመጣል የሚለውን ታሳቢ ባደረገ መንገድ ማስቀመጥ ነው። እንግዲህ በዘመናት እንደምናውቀው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልጆቿን የምታገኝበት በትምህርት የምትደርስባቸው መንገዶች የተለያዩ መንገዶች ናቸው። በተለይ ወጣቶቹን እንግዲህ ለረጅም ዘመናት በተለይ ከወጣቶችና ከህፃናት ጋር ትምህርቷን የምታደርስባቸው መንገዶች የአብነት ትምህርት ቤቶች ሆነው ለረጅም ዘመናት ቆይተዋል። ወደ ሀገራችን ዘመናዊ ትምህርት ከመግባት ጋር ተያይዞ የዘመናዊ ትምህርቱ እየሰፋ ከፍተኛ ትምህርት ተቋማትም እያደጉ ሲሄዱ ኦርቶዶክሳውያንም የዛው ተሳታፊ ስለሆኑ እነዚህን ወጣቶችን ህፃናትን ልጆቿን ለመድረስ በየደረጃው ያሉትን ከአብነት ትምህርት ቤቶች በመቀጠል ደግሞ ሰንበት ትምህርት ቤቶች እየተቋቋሙ ትምህርቷን ስታደርስ ኖራለች። አሁንም ቀጥላለች። ምናልባትም እንደ ሶስተኛ ምዕራፍ የከፍተኛ ትምህርት ተቋማት ተማሪዎችን በዚህ መንገድ ደግሞ ለመድረስ የማህበረ ቅዱሳን አገልግሎት መጀመር ከዚሁም ጋር የተያያዘ ስለሆነ
ወደ ክርስቲያን ትምህርት ተቋማት የሚገቡ ኦርቶዶክሳውያን በቀጥታ ሰንበት ትምህርት ቤቶችን ማግኘት ወይም ሰንበት ትምህርት ቤቶች በቀጥታ እነዚህን ኦርቶዶክሳውያን ለማግኘት የሚያስቸግሩ ሁኔታዎች ስላሉ ማህበረ ቅዱሳን እንደ ድልድይ ሆኖ ክርስቲያን ትምህርት ተቋማት ኦርቶዶክሳውያንን ወደ ቤተክርስቲያኗ ወደ ሰንበት ትምህርት ቤት በማምጣት ይህንን አገልግሎት እንዲያገኙ የቤተክርስቲያኗን ትምህርት እንዲማሩ ከማድረግ አኳያ የተጀመረ አገልግሎት ነው። ሁላችንም እንደምናውቀው ከዚህ ውስጥ እንግዲህ መሰረታዊው ጉዳይ በዋናነት ኦርቶዶክሳውያንን የቤተክርስቲያኗን ትምህርት አስተምሮ ለመንግስተ እግዚአብሔር ማብቃት ነው መሰረታዊ ዓላማውና በዚህ መንገድ የቤተክርስቲያኗ የነበረውን ትምህርት ማህበረ ቅዱሳን ከተቋቋመበት እንግዲህ ከ1983-84 ዓመተ ምህረት ጀምሮ እስከ 1995 ዓመተ ምህረት ባሉት ጊዜያት ውስጥ በተለያየ መንገድ የቤተክርስቲያኗ ትምህርት የሚሰጥባቸውን አማራጮች በመጠቀም በየሰንበት ትምህርት ቤቱ የሚሰጡ በተከታታይ ትምህርት ወይም ኮርስ በመነለው ደረጃ የሚሰጡ ትምህርቶችን ከፍተኛ ትምህርት ተቋማት በአቅራቢያቸው ባሉ አጥቢያዎች ኦርቶዶክሳውያን እየተሰባሰቡ እንዲማሩ በማድረግ ቆይቷል እስከ 1995 ዓመተ ምህረት ድረስ። ይህ ወቅት አንደኛ የከፍተኛ ትምህርት ተቋማቱም ቁጥር እንደ ሀገር ትንሽ የነበረበት ቁጥራቸው አነስተኛ የነበረበት በተጨማሪም ተማሪዎቹም እንደዚሁ ቁጥራቸው አነስተኛ የነበረበት ጊዜ ስለነበረ በተወሰነ ደረጃ እነዚህን ተማሪዎች ለመድረስ ብዙ አስቸጋሪ ሁኔታዎች አልነበሩም። ነገር ግን በተለይ ከዘጠናዎቹ በኋላ ከፍተኛ ትምህርት ተቋማት ቁጥር እየጨመረ ሲሄድ ኦርቶዶክሳውያንም ቁጥር ወደ ከፍተኛ ትምህርት ተቋማት የሚገቡ እየጨመረ ሲሄድ በተለያየ መንገድ የተማሪውም ቁጥር ሲጨምር በተጨማሪ ደግሞ በመላ ሀገሪቱ የሚገኙ ኦርቶዶክሳውያን መማር ያለባቸው ቤተክርስቲያኗን ትምህርት ወጥ በሆነ መንገድ ስለሆነ እስከዛ ዘመን ድረስ ይሰጥ የነበረውን በተበታተነ መንገድ አዲስ አበባ የሚገኙ ከፍተኛ ትምህርት ተቋማት ግቢ ጉባኤ ተማሪዎች የሚማሩትን ትምህርት ጅማ የሚማሩት ወይም መቀሌ የሚማሩት ወይም ጎንደር የሚማሩት በተለያየ መንገድ ሊሆን ይችላል የሚማሩት ይህንን ከማድረግ ሰብሰብ አድርጎ በተመሳሳይ ወጥ ምክንያቱም የነበረ ነገር አዲስ ነገር አለም የተሰራው ያለው የቤተክርስቲያኗን ትምህርት ቅድም እንዳልነው ስርዓተ ትምህርት የትምህርት አሰራር ስለሆነ አተገባበር አካሄድ መርሃ ግብር ስለሆነ እሱን መልክ ማስያዝ ስራ መሰራት ስለነበረበት እሱን የተሰራው በሱ መንገድ እንግዲህ የከፍተኛ ትምህርት ተቋማት ወይም የግቢ ጉባኤ ተማሪዎች ወጥ በሆነ ስርዓተ ትምህርት እንዲመሩ ስራዎች ተሰርተው ለመጀመሪያ ጊዜ በ1996 ዓመተ ምህረት ወጥ የሆነ እንደ የሚቆዩበት የግቢ ቆይታ ታሳቢ ያደረገ እና የቤተ ክርስቲያኗን የትምህርት ተዋረድ ቅደም ተከተል ታሳቢ ባደረገ መንገድ በቤተ ክርስቲያኗ መምህራን የተዘጋጁ ትምህርቶች በዚህ በተደራጀው ቅድም ዶክተር ቴዎድሮስ እንደገለጠው በተደራጀ መልክ ተጽፈው ወደ ተግባር እንዲገቡ የተደረገበት ዓመት ነው። ከዛ በኋላ ባሉት ጊዜያት ነው እንግዲህ ክለሳ በየጊዜው መደረግ ስላለበት ክለሳ ሲደረግ መሰረታዊ ይዘቱ ያው የቤተክርስቲያኗ ትምህርት ነው። ለሺ ዘመናት የቆየ የቤተክርስቲያኗ ትምህርት ነው። ነገር ግን እንደየነባራዊ ሁኔታው አሰጣጡ እንደየሚማሩት ተማሪዎች ያሉበት አጠቃላይ ሁኔታ ታሳቢ መደረግ ያለባቸው ጉዳዮች ስላሉ እነሱን ታሳቢ ባደረገ መንገድ ሲከለስ ቆይቷል። እንደ ወደ ተነሳው ጥያቄ ስመጣ አሁን ላይ ተከልሶ ለሶስተኛ ጊዜ ተከልሶ ወደ ተግባር እንዲገባ ዛሬ ላይ የደረስንበት ስርዓተ ትምህርት የዛው አካል ነው። በዋናነት ይሄኛውን ስርዓተ ትምህርት እንግዲህ ከክለሳ በፊት ያው ግምገማ ነው የሚቀድመው። ትግበራው ስርዓተ ትምህርቱ በምን መልክ ነው የተተገበረ ያለው? ታሳቢ የተደረጉ ነገሮች ምን ነበሩ? በአግባቡ ተተግብሯል ወይ? ምን ተግዳሮቶች ነበሩት? ምንድነው መስተካከል ያለበት? ስርና ውጫዊ የሆኑ ሁኔታዎች ምንድን ናቸው አሁን ያሉት የሚለውን ነገር ማየት ያስፈልግ ስለነበረ መሰረታዊውን የሆነ የስርዓተ ትምህርት ግምገማ አሰራር ተከትሎ ግምገማ ተካሂዷል። 2012 ዓመተ ምህረት 2013 የግምገማ ጊዜያት ነበሩ። ስለዚህ በዚህ ሂደት ውስጥ ግምገማው በተካሄደ ጊዜ በአጠቃላይ በስርዓተ ትምህርቱ አተገባበር ሂደት ውስጥ የነበሩ ሁኔታዎችን ታሳቢ ያደረገ ስለሚሆን በመሰረታዊነት የግምገማ ውጤት ነው ወደ ክለሳ የመራው። ግምገማ ሁልጊዜ ክለሳን ይዞ ላይ መጣ ይችላል። መጠነኛ ማሻሻያዎች ወይ በነበረበት ይቀጥል አይነት ሀሳብ ሊመጣ ይችላል። ይሄኛው ግምገማ ግን መሰረታዊ ማሻሻያዎችን ወይም ክለሳ ያስፈልጋል የሚል
ሪኮመንዴሽን ጥቆማ ይዞ ስለመጣ እሱን ታሳቢ በማድረግ እንግዲህ አራት መሰረታዊ ምክንያቶች መነሻዎች ናቸው ለክለሳው ምክንያት የሆኑት ማለት ነው። አንደኛው ቀደም እንደገለጽኩ የነባሩ ስርዓተ ትምህርት ክለሳ ውጤት ነው ይሄንን ያመጣው ክለሳው መገምገም እንዳለበት ስለሚያሳይ። ሁለተኛው ማህበረ ቅዱሳን እንደ ተቋም በየጊዜው አካሄዶቹን እየገመገመ የሚያወጣቸው ስልታዊ አካሄዶች ተቋማዊ አሰራሮች ስላሉ እንግዲህ ባለፉት አመታት ማህበረ ቅዱሳን እንደ ተቋም የሚጓዝበትን መንገድ በተመለከተ አዲስ የተቋማዊ ለውጥ አሰራር ይዞ ስለተነሳ እሱን አጽድቆ በሱ ወደ መመራ ስለመጣ ተቋማዊ ለውጡ ደግሞ ካመላከታቸው ጉዳዮች ውስጥ አንዱ የግቢ ጉባኤ ስርዓተ ትምህርት አሰጣጥ ስለሆነ በነዛ ምክንያት ለውጥ መምጣት ስላለበት ተቋማዊ ለውጥ ሁለተኛ ምክንያት ነው። ስለዚህ እሱን አድሬስ የሚያደርግ ነገር ማለት ነው። ሶስተኛው ማህበረ ቅዱሳን ግቢ ጉባኤ ቤተክርስቲያን አካላት ናቸው። ስለዚህ ቤተክርስቲያን ውስጥ የሚከናወኑ ተግባራት በሙሉ በአዎንታዊም በአሉታዊም መንገድ ስለሚመለከታቸው በቤተክርስቲያኗ በተለይ በሰንበት ትምህርት ቤቶች ደረጃ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ለሰንበት ትምህርት ቤቶች ወጥ የሆነ ስርዓተ ትምህርት አዘጋጅታ ወደ ሙከራ ተግባር የተገባው ከ2011 ዓ.ም ጀምሮ ነው። ስለዚህ ወደ ክርስቲያን ትምህርት ተቋማት የሚገቡ እነኚህ ኦርቶዶክሳውያን ወጣቶች መነሻቸው ከታች ስለሆነ ሁሉም በሰንበት ትምህርት ቤት አልፈዋል ብለን ባንደመድምም ምናልባት በኋላ ላይ የምናነሳቸው ሀሳቦች ሊኖሩ ይችላሉ። ነገር ግን በሰንበት ትምህርት ቤትም አልፈው የሚመጡ ኦርቶዶክሳውያን ወጣቶች ወደ ከፍተኛ ትምህርት ተቋማት ወደ ግቢ ጉባኤ ሲገቡ በምን መንገድ ነው ትምህርቱን መማር ተምረውት ከመጡ ምንድን ነው የሚሆነው? ስለዚህ እሱን ታሳቢ ያደረገ አይነት ለውጥ ማስተካከያ በግቢ ጉባኤ ስርዓተ ትምህርቱ ላይ መኖር አለበት። ስለዚህ ሶስተኛው ምክንያት የሰንበት ትምህርት ቤቶች ወጥ ስርዓተ ትምህርት መዘጋጀት ነው። እሱን እንትኑ ለመጠበቅ ማለት ነው፣ ፍሰቱን የጠበቀ መሆን መቻል ስላለበት። አራተኛው እና የመጨረሻው መሰረታዊ ምክንያት እንደ ሀገር ሀገሪቱ የምትመራበት የራሷ የትምህርትና ስልጠና ፖሊሲ ይኖራታል በየዘመናቱና ያው በቅርብ ጊዜ ሁላችንም እንደምናውቀው በሀገር ደረጃ አዲስ የትምህርትና ስልጠና ፖሊሲ ከፍኖተ ካርታ ተነስቶ ተቀርጿል። ስለዚህ እነዚህ የከፍተኛ ትምህርት ተቋማት ኦርቶዶክሳውያንም የዚህ የሀገሪቱ አካል ስለሆኑ ይሄ አዲስ የመንግስት ትምህርትና ስልጠና ፖሊሲ ደግሞ እነዚህን ከፍተኛ ትምህርት ተቋማት የሚማሩትን ተማሪዎች ስለሆነ አዲስ የሚያደርገው እሱን ታሳቢ ባደረገ መንገድ መስተካከል ያለባቸው መከለስ ያለባቸው ጉዳዮች ስላሉ እነዚህን አራት መሰረታዊ ምክንያቶች መሰረት በማድረግ ክለሳው ተካሂዶ አሁን የመጀመሪያው ፌዝ የምንለው ተጠናቆ ወደ ሙከራ ተግባራ ለመግባት ዝግጅት ላይ ነው ያለ ነው ማለት ነው። መልካም። የተወሰነውን ሀሳብ እርሱ አንስተውልኛል። ቀጣዩ ጥያቄን የሚያግዝልኝ ይመስለኛል። ምናልባት አጠቃላይ የከፍተኛ ትምህርት ተቋማት ላይ ተማሪዎች ሲደርሱ ያው መነሻቸው ሰንበት ቤት ሊሆን ይችላል። በአገልግሎት አገልግሎቱንም አሳልፈው ላይመጡ ይችላሉ እና ከፍተኛ ተቋማት ላይ ሲገናኙ አሁን አገር አቀፍ የሰንበት ቤቶች አንድነት አዲስ የስርዓተ ትምህርት ትግበራ ላይ ነው የሚገኘው። ኦልሞስት ወደ አምስተኛ ዓመቱ ላይ ነው የሚገኘው። መጽሐፎችም ተዘጋጅተዋል እና ያ ሰንበት ትምህርት ቤት ተማሪዎች ላይ ይገኛል። ምክንያቱም ሁሌም ስለሚገናኙ አባላቶቹ ይህን ስርዓተ ትምህርት ለመተግበር ቅርብ ናቸው ብዬ አስባለሁኝ። አሁን ማህበረ ቅዱሳን ከፍተኛ ትምህርት ተቋማት ላይ ደግሞ ይህን አገልግሎት ለማስኬድ የራሱን ስርዓተ ትምህርት ላለፉት ዓመታት ሲጠቀምበት ነበር። አሁንም ደግሞ ከልሶ ወደ ቀጣይ የትምህርት ዘመን ለማሸጋገር ሂደት ላይ ነው ያለው። ምናልባት ከፍተኛ ትምህርት ተቋማት ላይ ሲገናኙ ያው ተደራሾቹ ተማሪዎቹ ናቸው፣ ወይም ደግሞ የዚህ ትምህርት የሚቀበሉት ተማሪዎቹ ናቸው እና ሁለቱ ጋር ያለው ስርዓተ ትምህርት እንዴት መጣጣም ይችላል? ለተማሪዎች ውስጥ እንዴት ሊገለጽላቸው ይገባል የሚለውን ለአቶ አበበ እድል ስጥ። እሺ፣ እግዚአብሔር ይስጥልኝ። ቅድም እንደተገለጸው አንዱ ይህንን ስርዓተ ትምህርት ለመከለስ ምክንያት የሆነን የሰንበት ትምህርት ቤቶች ወጥ የሆነ ስርዓተ ትምህርት መዘጋጀት ነው። ይሄ ማለት ከአንደኛ ክፍል እስከ 12ኛ ክፍል ስርዓተ ትምህርቱ በየደረጃው ምን መማር እንዳለባቸው፣ አንደኛ ክፍል ላይ ምን መማር እንዳለባቸው፣ እንደገና ደግሞ 12 ሲደርሱ ምን መማር እንዳለባቸው በስርዓተ ትምህርቱ ላይ ተቀምጧል እና ከዚህ አሁን ከሰንበት ትምህርት ቤቶች የሚያልፉ ልጆች ናቸው እንግዲህ ወደ ከፍተኛ ትምህርት ተቋማት የሚገቡት። እነሱን መሰረት ያደረገ የተማሩትን እንዳይደግሙ፣ እንደገና ደግሞ ምናልባት ሰንበት ትምህርት ቤትም ገብተው ያልተማሩ ካሉ ያንን ታሳቢ ያደረገ ክለሳ ስለሚያስፈልግ ነው። የግቢ ጉባኤያት ስርዓተ ትምህርትን መከለስ አንዱ ምክንያት የሆነው ያ ነው። በዚህ መሰረት ምንድን ነው ለመደረግ የሚታሰበው? አንደኛ
ሚማሩት ከፍተኛ ትምህርት ተቋማት ውስጥ የሚገቡ ሰንበት ትምህርት ቤቶች ውስጥ አልፈው የሚመጡ ልጆች ከዛ የቀጠለ ትምህርት እንዲማሩ ነው የሚፈልገው። ስርዓት ትምህርት እንግዲህ ሲታይ ምንድነው? ለምሳሌ አንደኛ ክፍል ያሉ ልጆች እንደመነሻ የተማሩትን ሁለተኛ ያሰፉት እስከ 12ኛ ያ ትምህርት ሊሆን ይችላል እየሰፋም ሄደው ጥልቀቱ እንደገና ደግሞ የሚያቁት ነገር እዛ ውስጥ ማወቅ ያለባቸው አመለካከታቸው ክህሎታቸው በመጠን ያደገ እንዲሄድ ነው የሚፈልገውና ሰንበት ትምህርት ቤት ውስጥ አልፎ የሚመጡ ልጆች ግቢ ጉባኤ ሲመጡ የተለየ ነገር እንዲማሩ ነው አሁን የሚታሰበው ማለት ነው። እና በዚህ በተከለሰው ስርዓት ትምህርታችን አንዱ ታሳቢ የምናደርገው ነገር ሰንበት ትምህርት ቤት ውስጥ አልፎ የሚመጡ የግቢ ጉባኤ ቆር ከፍተኛ ትምህርት ተቋማት የሚገቡ ኦርቶዶክሳውያን በዚህ ሰንበት ትምህርት ቤት ያገኙትን ደግመው ሶስት እንዳይዱ እንዳይደግሙት ሁለተኛ ደግሞ ከዛው ጋር አብሮ ምናስከደው ነገር ምንድነው ሰንበት ትምህርት ቤት ደግሞ ያልተማሩ አሉ። ሁሉም ቀደም እንደተባለው ሁሉም ከፍተኛ ትምህርት ተቋም የሚገባ ተማሪ ሰንበት ትምህርት ቤት ላይገባ ይችላል። እነኛንም ታሳቢ ያደረገ ሁለቱንም ያማከለ የትምህርት ፍርዓት ነው እየተዘጋጀ ያለው ማለት ነው። ይሄ እንዴት ነው የሚጣጣመው? አንደኛ ሰንበት ትምህርት ቤት ገብተው የመጡ ልጆች ኮርሶችን ድሮፕ የሚያደርጉበት ወይ ደግሞ የተማሯቸውን ኮርሶች አልፈው ወደ ሌላ የሚሸጋገሩበት ሌላ ደግሞ የተማሩትን ኮርስ በጥልቀት የሚማሩበት እና አንዳንድ ጊዜ ደግሞ እነኚህን ሁሉ ካደረጉ ወደ አገልግሎት ከፍ የሚሉባቸውን የተለማጭነት አሰራርን ተግባራዊ በማድረግ የሰንበት ትምህርት ቤቶችና የግቢ ጉባኤያት ትምህርት ተደጋጋሚ እንዲሆን ከማሰብ አንጻር ነው እንግዲህ ይሄ የታሰበው። ይሄ በተለይ ግንኙነታቸውን የጠበቁ እንዲሆኑ ለማድረግ ነው የሚታሰበው እና በዛ መልኩ ይሄዳል ማለት ነው። ሌላው በተለይ ሰንበት ትምህርት ቤት ግቢ ጉባኤ ላይ ተምረው የሚወጡ ልጆች ደግሞ ተመልሰው ሰንበት ትምህርት ቤትን ማስተማር እንዲችሉ ከማሰብ አንጻር ነው ይሄ ስርዓተ ትምህርት ከግቢ ጉባኤያት ከሰንበት ትምህርት ቤቶች የቀጠለ እንዲሆን የሚፈለገው ማለት ነው። ምክንያቱም ግቢ ጉባኤ ላይ የምናስተምራቸው የግቢ ጉባኤ ተማሪዎች ተመልሰው የቤተ ክርስቲያን ተተኪ እንዲሆኑ ነው የምንፈልገው። ሰንበት ትምህርት ቤት ውስጥ አገልጋይ እንዲሆኑ፣ ሰበካ ጉባኤ ውስጥ አገልጋይ እንዲሆኑ፣ በተለይ ደግሞ የቤተ ክርስቲያን የውስጥ አገልግሎትም ውስጥ በክህነት አገልግሎት መስጠት እንዲችሉ ከማድረግ አንጻር ነው ግቢ ጉባኤያት ላይ እየተሰራ ያለውና ይሄንን ስናደርግ አሁን ግቢ ጉባኤ ውስጥ የሚማሩት ልጆች ተመልሰው ደግሞ ከምረቃት በኋላ በሚሄዱባቸው ቦታዎች ላይ አንደኛ ሰንበት ትምህርት ቤት በመመስረት ከዛ ደግሞ ሰንበት ትምህርት ቤት የተመሰረተበት ቦታ ላይ ደግሞ የተማሩትን ለማስተማር እንዲችሉ ለማድረግ ነውና በአጠቃላይ ሰንበት ትምህርት ቤቶችና ግቢ ጉባኤያት ተመጋጋቢ እንዲሆኑ ከማድረግ አንጻር ነው ስርዓተ ትምህርቱ እየተሻሻለ ያለው ማለት ነው። ሌሎቹ ቅድም ዲያቆን አንዳው አምላክ የገለጻቸው ምክንያቶች እንደተጠበቁ ሆነው በዚህ መልኩ ነው ምናጣጥመው ብለን እናስባለን። እዚሁ ላይ ግን አንድ ሐሳብ ለማንሳት ምናልባት አሁን አንድነቱም ስርዓተ ትምህርቱ እያስተገበረ ነው። አሁን ደግሞ ማሻሻያው በማህበረ ቅዱሳን የግቢ ጉባኤ አገልግሎት ስር ደግሞ አለና ቀጣዩ ትምህርት ዘመን ነው የሚመጣው። ከነሱ ጋር አሁን እንዳለው አገልግሎቱ ተናቦ ለማስቀጠል የተሻሻለውንም ለማስረዳትና ተግባብቶ ለመስራት ሂደቶች የተሄዱበት ርቀት ካለ የመጀመሪያ እንግዲህ ለሰንበት ትምህርት ቤቶች ላይ ቅድምም ዲያቆን አንዳው አምላክ እንደገለጸው መጀመሪያ የግቢ ጉባኤያት ስርዓተ ትምህርት ከመመስረቱ በፊት ሰንበት ትምህርት ቤቶች ላይም ትምህርት ይሰጥ ነበር። የሚሰጠው ትምህርት በተበታተነ መልኩ ነው የሚሰጠው። ወጥነት ያለው ስርዓተ ትምህርት ጠብቆ ይሄ ትውልድን አንድ አይነት አመለካከት፣ አስተሳሰብ፣ እውቀት ያለውን ትውልድ ከመፍጠር አንጻር አዲስ አበባ ያሉ ሰንበት ትምህርት ቤቶች ኦር ኢቭን አዲስ አበባ ውስጥም ሆኖ በየአጥቢያው ያሉ ሰንበት ትምህርት ቤቶች የየራሳቸውን ትምህርት ሲያስተምሩ ነበር። ያ ወጥነት እንዲኖረው ከ2011 ላይ ሲደረግ መነሻው ምንድነው? የግቢ ጉባኤያት ስርዓተ ትምህርት ክፍለ ሀገር ያለውንም አዲስ አበባ ያለውንም ሁሉም ቦታ ያለው ተማሪ ተመሳሳይ የሆነ የትምህርት ስርዓት ውስጥ እንዲያልፍ ተደርጎ ያ ኤክስፒሪየንስ ነው ወደ ሰንበት ትምህርት ቤቶች በፊት በተበታተነ መልኩ ወይ ደግሞ የተለያዩ ሰንበት ትምህርት ቤቶች ላይ የተለያየ ይዘት ያላቸው ትምህርቶች
በእንትን ደረጃ ማለት ነው የቤተክርስቲያኒቱ ትምርቶች ናቸው ነገር ግን ሁል ማለት እንግዲህ ስራተ ትምርት አንዱ ምንድነው እንትን ሚለው እድሜን ያማከለ ትምርት ለመስጠት ነው የሚዘጋጀው ያንን ማድረግ የተቻለው ይሄ ኤክስፒሪየንስ ተወስዶ ነው ስለዚህ ይሄ ሲከለስ አሁንም የግቢ ጉባኤ ስራተ ትምርት ሲከለስ ደግሞ የሰንበት ትምህርት ቤቶችን ስራተ ትምህርት ታሳቢ ባደረገ መልኩ ነው ስራተ ትምህርቱንም ሲያዘጋጁ የነበሩት ወንድሞቻችን እህቶቻችን እና መምህራኑ ተመሳሳይ የግቢ ጉባኤን ስራተ ትምህርትም ውስጥ ኢንቮልቭመንት የነበራቸው ናቸውና አንዱ በዛ መልኩ የተጣጣመ እንዲሆን ይደረጋል ሁለተኛ ከሰንበት ትምህርት ቤቶች አንድነት ጋራ ማህበረ ቅዱሳን ይሰራል ማህበረ ቅዱሳን ከየትኛውም የቤተክርስቲያን ዓላማ ካላቸው ማህበራት ጋር ከሰንበት ትምህርት ቤቶች ጋር ከሌሎችም የቤተክርስቲያን ተዋካላት ጋር ይሰራልና አንዱ ይሄንን እንግዲህ ማሻሻያውን እንደጨረስን አሁን በቅርብ ነው እየጨረስን ያለ ነው እንደጨረስን ከዛ ቀጥሎ ምናደርገው ምንድነው ከባለድርሻዎች ጋራ ውይይት ነው የሚደረገው ባለድርሻዎቻችንና ማዋቅሮቻችንን የማስተዋወቅ ስራ ይሰራል ስለዚህ ያንን በመናደርግ ጊዜ አንዱ ባለድርሻችን የሰንበት ትምህርት ቤቶች ህብረት ነው ስለዚህ ይሄንን በጋራ ምንሰራበት ከሰንበት ትምህርት ቤት የሚወጡ ልጆች ወደ ግቢ ጉባኤ የሚያድጉበትን አሰራር በውይይት በንግግር ምናዳብርበት ሁኔታ ይኖራል ማለት ነው ይሄ ነው ያለው አሰራር ማለት ነው መልካም ወደ ዶክተር ለመለስና ምናልባት እሺ ይቅርታ እንደው በጣም ነገሮች በተለይ ሰንበት ትምህርት ቤቶች ባለቤት ስለሆኑ በጣም መረዳት እንድንችል መረዳዳት መቻል አለብን ብዬ አስባለሁ አንድ ስራተ ትምህርት ሲዘጋጅ እሳቤዎች አሉት assumptions በነገራችን ላይ አሁን እዚህ የተቀመጥነው እኛ ቴክኒካል ነገሩን ለማስተባበር ነው እንጂ በዋናነት የቤተክርስቲያኗ ትምህርት ባለቤቶች ናቸው ይዘቱን ያዘጋጁት ያው እኛ ፊት ለፊት ስለታየን ነው እኛ ቴክኒካል ነገሩን ነው ስናስተባብር የነበረው ቅርጽ እንዲይዝ መልክ እንዲይዝ ከማድረግ ነው እንጂ ይዘቱ የቤተክርስቲያኗ መምህራን ነው የትኛውንም የትምህርት አይነት ይዘት የማውጣት ይሄ ትምህርት ርዕስ ይሄንን ጉዳይ ቢይዝ የሚለውን ስራ የሰሩት የቤተክርስቲያኗ መምህራን ናቸው እሱ እንዳይረሳ እንዳይዘነጋ ያስፈልጋል በከዚህ ከሰንበት ትምህርት ጋር በተያያዘ እንደው መጨመር የፈለኩት ነገር ምንድነው አሳምሽናችን ሰንበት የሰንበት ትምህርት ቤቶች ቤተክርስቲያኗ የሰንበት ትምህርት ቤቶች አንድ የሆነ ወጥ የሆነ ስርዓተ ትምህርት እንዲኖራት ማድረጉ ሂደት ውስጥ ቤተክርስቲያን ልጅነታችን ሁላችንም በየዘርፉ ተሳትፈናል ነገር ግን እውነታውን ስናየው መሬት ላይ ከአሳምሽናችን ውስጥ አንዱ ብዙ ፐርሰንት የሚሆኑት እንደው 50 60 70 ቁጥሩስ መግባት ስለሌለብን ወደ ከፍተኛ ትምህርት ተቋማት የሚመጡት ተማሪዎች በሰንበት ትምህርት ቤት አልፈው አይደለም የሚመጡት የሚል አሳምሽን ይዘን የተነሳ ነው ምክንያቱም አዲስ አበባ ላይ ሆኖ የሚሰማን ሰው ይሄንን መራገር የሚከታተል ሰው ኦኬ አዲስ አበባ ሰንበት ትምህርት ቤቶች ብዙ ናቸው ጠንካሮች ናቸው ብሎ ያስብና ከፍተኛ ትምህርት ተቋማት ግቢ ጉባኤያትን በዛ ፐርስፔክቲቭ የሚያስባቸው ከሆነ አስቸጋሪ ነው የሚሆነው ይሄ ስራ ትምህርት የሚዘጋጀው ከመላ ኢትዮጵያ ከገጠሪቱ ኢትዮጵያ ጀምሮ ወደ ከፍተኛ ትምህርት ተቋም ለሚገቡ ተማሪዎች ነው ስለዚህ እሱን ስናስበው በቤተክርስቲያኗ ስር ስንት ሰንበት ትምህርት ቤቶች ናቸው ያሉት እንደ ሀገር ከነኛ ውስጥ ደግሞ ይሄም ስራተ ትምህርት የመተግበር ሂደቱ ስንቱ ላይ ደርሷል ሜቢ በቀጣይ ዙር ከአራት ከአምስት ዓመት በኋላ ስንከልስ ይሄ አሰምሽናችን ሊቀየር ይችላል ምክንያቱም ይሄ ሰንበት ትምህርት ቤት ስርዓተ ትምህርት የሚደርስባቸው ቦታዎች እየሰፉ ስለሚሄዱ ማለት ነው አሁን ባለን አሳምሽን ግን ማጆሪቲው ሰንበት ትምህርት ቤት አግኝቶ ላይ መጣ ይችላል የሚል እሳቤ ጭምር አለበት በሰንበት ትምህርት ቤት አልፈው ለሚመጡ የቤተ ክርስቲያኗ ልጆች ግን ቅድም እንደተገለጸው ሶስት አማራጮች ያስቀመጠ ነው ቅድም ይሄ ፍሌክሲቢሊቲ የሚባለው ወይም ተለማጭነት ያልነው እኛ ማለት ነው ወደ አማርኛ ለማጣ ይሄኛው ስርዓተ ትምህርት ከዚህ ቤት ከነበሩት የተለየ ነገር አንዱ የተጨመረበት ነገር ፍሌክሲብል እንዲሆን ተለማጭ እንዲሆን ነው ማለት እንደየ እንትኑ ሁኔታ የሚተገብሩት አካላት
ወደዚህም ወደፊትም ወደኋላም እያሉ እንዲተገብሩት የማድረግ እድል ይሰጣል ይሄ ስርዓተ ትምህርት። ከዛ ቋያ አንደኛ የምጥጥን ኢኩቫለንስ የምንለው እድል ይሰጣል። ለምሳሌ በሰንበት ትምህርት ቤቱ ስርዓተ ትምህርት አልፎ ነገር ሃይማኖት የሚባል ትምህርት ወይም ደግሞ ነገር ቅዱሳን የሚባል ትምህርት ተምሮ የመጣን እና ወደ ግቢ ጓይ የሚመጣን ተማሪ የግድ ራሱን እንደገና ደግመ መማር አለበት ወደሚል መከየድ የለበትም። ምክንያቱም ወደ ሌላ የተሻለ ነገር ስለሚሄድ የክርስቲያኑ ትምህርት ሰፊ ብዙ ስለሆነ፣ ስለዚህ ከዛ ከተማረው ትምህርት ሰርቲፋይ ይሆኑ ነው የሚመጡት። አሁን የሰንበት ትምህርት ቤት ስርዓተ ትምህርት አንዱ በጎ ነገር ሰርቲፋይ ያደርጋል በየሌቭሉ አይደለ፣ አራተኛ ስድስተኛ እንደዚህ ይያለ። ስለዚህ በዛ ሰርቲፊኬሽን መሰረት የምጥጥን ስራ ይሰራና ይሄን ነው ስለታል ከዚህ በኋላ ደግሞ ቀጥሎ ይሄን ቢወስድ የተሻለ ነው የሚል እድል ይሰጣዋል። ይሄኛውን ትምህርት ቢወስድ ኢኩቫለንት ነው አይደለም የሚለው ተስራ ተሰርቶ በሌላ መንገድ ቀድሞ እንዲተወው ወይ ኮርስ ኤግዛምሽን የሚባል ነገር ማለት ነው ትቶት ሌላ ትምህርት እንዲወስድ ያኛው የወሰደው ትምህርት በቃ በበቂ ተወስዶታል ስለዚህ ይሄኛው ደሞ ትምህርት ይወሰድ ወደሚል እድል ይሰጣዋል። በዚህ መንገድ በተለያየ ሁኔታ ቤተክርስቲያኗን ትምህርት የተማሩ በዚሁ አጋጣሚ ወንድሞቻችንና እህቶቻችን ወደ ከፍተኛ ትምህርት ተቋማ ሲገቡ የበለጠ ኃላፊነት እንዲሰማቸው ነው የምንጠብቀው። ሰንበት ትምህርት የማቀው ነው የሆነ ቦታ የተማርኩት ነው ብለው ዳር እንዲሆኑ አይደለም ቤተክርስቲያኗ ያስተማረቻቸው፣ የበለጠ እንደውም ኃላፊነት እንዲወስዱ ነው። ስለዚህ መሪዎች መሆን መቻል አለባቸው። ግቢ ጉባኤ ስርዓተ ትምህርት ትግበራው ላይ እነሱ ቀዳሚውን እንደተረዳ ሰው ቤተክርስቲያኗን ትምህርት እንደተማረ ሰው ቀዳሚ ሆነው ማስተግበሩ ሂደት ላይ ቁጭ ብለው መማር ባለባቸው ቁጭ ብለው እየተማሩ መምራት ባለባቸው እየመሩ ይዘው እንዲሄዱ ያስፈልጋል። ይሄ አሉታዊ የሆነ ነገር እንዳይኖረው ይህንን ስሜት የበለጠ እዛ ያለው ኤንቫይሮንመንት ደግሞ ወይም ደግሞ ከፍተኛ ትምህርት ተቋማት ላይ ያለው ከባቢያዊ ሁኔታ ፈተናውም ይለያል ሃይ ስኩል ከነበሩበት አይደለ። ስለዚህ ትምህርቶቹ በተቻለ መጠን እሱን ታሳቢ እንዲያደርጉ ማድረግ ኦፍ ኮርስ የመምህራኑም የምናምን የተግባሪዎች ሚና እንዳለ ሆኖ ያን ማድረግ ላይ ትልቁን ቀዳሚ ሚና ነው መያዝ መቻል ያለባቸው። ከዚህ በፊት በነበሩ አንዳንድ ክፍተቶች የምናየው ሰንበት ትምህርት ቤት ተምሮ ከመጣ ወይም ደግሞ በቤተ ክርስቲያኗ የሆነ አገልግሎት ቤተ መቅደስ አገልግሎት ላይ ምናምን ከቆየ ራስን ወደ ጎን የማድረግ ነገር አለ። ይሄ እንደ ክርስቲያንም እንደ ቤተ ክርስቲያኗም ልጅነት ተገቢ አይሆንም እና የበለጠ በትግበራው ሂደት ይህንን ኃላፊነት እንዲወስድ እንደ ይችን አጋጣሚ ተጠቅሞ መልእክት ለማስተላለፍ ነው። እሺ፣ ወደ ዶክተር ልመለስ። ምናልባት ከሙያዎትም አንጻር የስርዓተ ትምህርቱ ላይ እንደ አገር አቀፍም ይሄ ወደ ቤተ ክርስቲያን ስንመጣም የስርዓተ ትምህርት ዝግጅት ላይ የተሻለ ሀሳብ እንደሚሰጡኝ በዚህኛው ጥያቄ ላስከትል። ምናልባት ትምህርት ሚኒስቴር የተለያዩ ስርዓተ ትምህርት ማሻሻያዎችን አድርጎ 2015 ላይ ይመስለኛል የመጨረሻውን ያዳመጥ ነው። አሁን ወደ እኛ እንምጣና እዛ ጋም ትውልድ ለማነጽ ነው ወይም ደግሞ ስርዓተ ትምህርት ሲዘጋጅ ተማሪን ትውልድን ራሱን እያበቃ የሚሄድ ከዛ ለቤተሰቡም ለሀገሩም የሚጠቅም ትውልድ ለማፍራት ነው እና ይሄ የቤተክርስቲያን አንደኛው ሚና ደግሞ በስርዓተ ትምህርት የታነጸ ቅዱስ ቤተክርስቲያንን የሚያውቅ ለቅዱስ ቤተክርስቲያን የሚቆረቆር ትውልድን ለማፍራት አንድን ክርስቲያን ለማብቃት ስርዓተ ትምህርቱ አስፈላጊ ነው ብለን እናስባልና በሁለቱ መካከል ትውልድ የሚለውን ነገር ምናነሳና ምናስብ ከሆነ ስርዓተ ትምህርቱ ለትውልድ ያለውን ጥቅምና ትውልድ ላይ ያለውን ፋይዳ በእርሱ አንደበት። አመሰግናለሁኝ። ወደዚህ ጥያቄ ከመሄደ በፊት እንደው የቅድሙ ሐሳብ ላይ እኔም ትንሽ ብናገር ደስ ይለኛል። ይሄ አሁን እየተከለሰ ያለው ስርዓተ ትምህርት እስካሁን በመጣበት ሂደት መጀመሪያ ላይ እንደ መነሻ እንደ መርህ አድርጓቸው ከተነሱት ጉዳዮች አንዱ አውድን መለየትና ለዛ አውድ ደግሞ ተገቢ የሆነ ተስማሚ የሆነ ተለማጭ የሆነ ስርዓተ ትምህርት ወይም ፍሌክሲብል የሆነ ካሪኩለም እንዴት ነው ማዘጋጀት የሚቻለው የሚለው በጣም አስፈላጊ ጉዳይ ይመስለኛል። እና ወደ ግቢ ጉባኤ የሚመጡ ወጣቶች እንደው ሌላውን ትተነው ኦርቶዶክሳዊ ላይሆኑ ሁሉ ይችላሉ። ምክንያቱም ምናልባት መዘንጋት የሌለብን
ከዚህ በፊት በነበረው ሂደት የሌላ እምነት ተከታዮችም ጭምር ሲለወጡ የነበሩበት መርሃ ግብር ስለነበረ ሃይማኖት ላይኖረው ይችላል የክርስትና ሃይማኖት ሁሉ ላይኖረው ይችላል እንደ ፎር ዛት ማተር እሱም ጭምር ታስቦ አሁን እንግዲህ ለአንድ ኢአማኒ ምን አይነት ትምህርት ነው የሚሰጠው የሚለውም ጭምር በዚህ በፍሌክሲቢሊቲ ውስጥ የታየ ነው ኦርቶዶክሳዊ ሆኖ ደግሞ የተለያየ ዳራ ሊኖረው ይችላል ከሃይማኖቱ አንጻር ከሃይማኖቱም ከምግባሩም ከሌላውም አንጻር እሱንም ታሳቢ ያደረገ ነው የትምህርቱ መጠን ምናልባት አንዳንዱ የአብነት ትምህርቱንም በቻለው ደረጃ ቀስሞት ተግባራዊ አድርጎት የሚመጣ ሊኖር ይችላል ግን እንደመርህ ደግሞ እንደመርህ ሰንበት ትምህርት ቤት ይማርም አይማርም የቤተ ክርስቲያን አስተምህሮ ትህትና ነውና በሌላ መልኩ ደግሞ ይሄ መንፈሳዊ ትምህርት የቤተ ክርስቲያን አስተምህሮ የሚጠገብ በቃኝ አውቀዋለሁ የሚባል ስላልሆነ መማር ለሚፈልጉት ደግሞ መማር ለሚፈልጉትም ጭምር ክፍት ነው የሚሆነው ማለት ነው ቅድም አበበም ዲያቆን አንዳምላክም እንደገለጹት እሱ እንደተጠበቀ ሆኖ ቢፈልጉም አይከለከሉም የበለጠ ይበረታታሉ ሲሆን ደግሞ የመሪነቱን ሚና እንዲወጡ ታሳቢ ያደረገ ነው እንግዲህ አጠቃላይ ዝግጅቱ ወደ ጠየከኝ ጥያቄ ስመጣ ዋናው እንግዲህ መሰረታዊው ጉዳይ ይሄ የሥርዓተ ትምህርት ምንድነው ሚናው ፋይዳው ምንድነው ምን ፋይዳ አለው የሚለውን እንደው በቤተ ክርስቲያን ማህቀፍ ብቻ በቤተ ክርስቲያን ፍሬምወርክ ብቻ መታየት ያለበት ጉዳይ አይደለም ከፍ አድርገን ለሀገርም ያለው ፋይዳ የላቀ መሆኑን አስመረን መናገር መቻል አለብን እንደውነቱ አሁን ይሄ ሥርዓተ ትምህርት ነባሩ ሥርዓተ ትምህርት ሲሻሻል ከዚህ በፊት አሁንም ድረስ እየተተገበረ ያለው በደንብ እንኳን ሳናጠናው ግን ልባችንን ሞልተን በሀገር ደረጃም ብዙ አስተዋጽኦ አድርጓል ሀገር ወዳድ የሆኑ ልጆች ከሃይማኖታቸው ባሻገር ለሥራቸው ለሀገራቸው ለቤተ ክርስቲያናቸው ታማኞች የሆኑ አርአያ የሆኑ የግቢ ጉባኤ ተማሪዎች የፈሩበት ስለነበረ እሱ መዘንጋት የለበትም እና አሁን የታሰበው ነገር ምንድነው የላቀ ፋይዳ ነው የታሰበው ይሄ መዘንጋት የለበትም ከዚህ የተሻለ እንደገና ደግሞ ዘመኑን የዋጀ አገልግሎት ነው የተፈለገው ይሄን ታሳቢ አድርጎ ነው እንግዲህ እንደተገለጸው የማህበረ ቅዱሳን የለውጡ ሐሳብም እነዚህን ነገሮች ግምት ውስጥ አስገብቶ ነው እንደገለጽከው በሀገር ደረጃ በየጊዜው የትምህርት ስርዓቱ ይሻሻላል በቅርቡ ደግሞ ተሻሽሏል አሁን እኛ ይሄንን የምናዘጋጀው ሥርዓተ ትምህርት ከዚህ ከሀገሪቷ ሥርዓተ ትምህርት ከፕሮግራም ጀምሮ ማለት ነው እንግዲህ ከፕሮግራሙ ጀምሮ የጊዜው ቆይታ ይኖረዋል የመማሪያ ሴቲንጉ ይኖራል ያው የግቢ ጉባኤ ስንል እንግዲህ ውስጡ ብዙ አለ አሁን እኛ የመንግስት ዩኒቨርሲቲዎችን ወይም የመንግስት የትምህርት ተቋማትን ብቻ ነው ብዙ ጊዜ የምናየው እሱ ብቻ አይደለም የግል የትምህርት ተቋማትም አሉ እነሱም ጭምር ናቸው የሚታዩት ከዛም በዘለለ ደግሞ በከተማ በገጠር እያለን የግቢ ጉባኤን እናየዋለን በብዙ መልኩ በብዙ ፈርች የምናየው ነው እና ይሄ ሥርዓተ ትምህርት እነዚህን
ታሳቢ አድርጎ ሲዘጋጅ ባለው የሀገሪቱ የኳሊፊኬሽን ፍሬምወርክ መሰረት እኛም ያንን ታሳቢ አድርገን ማዘጋጀት ይገባናል ብለን ነው የተነሳ ነው። ጥሩ ነገሩ ይሄ ስርዓተ ትምህርት ቢያንስ በሁለት ጉዳዮች እኛንም በጣም ያበረታታናል የበለጠ እንድንሰራ ይገብዘናል ብለን እናስባለን። አንደኛው ሀገር በቀል ዕውቀትን ታሳቢ ከማድረግ አኳያ መጽሐፍቶቹ የሀገራችን ስርዓተ ትምህርት ታሳቢ ከማድረግ አኳያ የሀገር በቀል ዕውቀትን ተግባራዊ ለማድረግ የተከሄደበት መንገድ ለኛ እንደ አንድ ግባት ይሆናል ማለት ነው። ስለዚህ እሱ ላይ እንሰራለን። ቀጥሎ የግብረ ገብ ትምህርት ነው። የግብረ ገብ ትምህርት አሁን ራሱን ችሎ በትምህርት ሚኒስቴር ባወጣው ስርዓተ ትምህርት እንደ አንድ ትምህርት ሆኖ ያው ይሄ ሄዶ እንግዲህ በጥናት የተገኘ ውጤት ነው። መንግስትም ይሄንን እንግዲህ አይቶት ነው ይሄ በሳብጀክት ደረጃ እንዲሰጥ እየተደረገ ያለው። ይሄ ለኛ አሁን ትልቅ ነገር ነው። የግቢ ጉባኤ ትምህርት ይዘቶቻቸው በሙሉ ሁለት ነገሮች ላይ ነው የሚያተኩሩት፣ ስነ ምግባር ላይና ሃይማኖት ላይ። በመጀመሪያ ሃይማኖታዊ ጉዳይ አለ፣ ቀጥሎ ደግሞ ስነ ምግባራዊ ጉዳይ አለ። በአጠቃላይ አውትካሙ ወይም ደግሞ ተጠባቂ ውጤቱም ስናየው ቢያንስ ሶስት ነገሮችን የሚወዱ የግቢ ጉባኤ ተማሪዎች በመጨረሻው ከግቢ ሲወጡ ሶስት ነገሮችን ወደው ይወጣሉ ብለን እናምናለን። አንደኛ ሃይማኖታቸውን፣ ፈጣሪያቸውን፣ ሁለተኛ ሀገራቸውን፣ ሶስተኛ ደግሞ ህዝባቸውንና ወገናቸውን ወደው በተግባር ደግሞ ለማገልገል አገልጋይ ሆነው ይወጣሉ ብለን እናምናለን። ስለዚህ ይሄ አገራዊ ፋይዳው በጣም የላቀ ነው ማለት ነው። እኔ በብዙ መድረኮች አንስቻለሁ ባገኘሁት አጋጣሚ፣ አሁን ጥሩ ጅምር ነው ያለው፣ ግን ወደፊት ምን እንጠብቃለን? ሩቅ ሳንሄድ እዚህ ጎረቤታችን ኬንያ በፈረንጆቹ አቆጣጠር የ2017 አዲስ ስርዓተ ትምህርት በ2017 አዲስ ስርዓተ ትምህርት ተግብረዋል፣ ቀርጸው ማለት ነው። እዛ ውስጥ ስርዓተ ትምህርቱ ካነሳቸው ሰባት ዋና ዋና ጉዳዮች ወይም ኮር ኤሌመንትስ ሰባተኛው የሃይማኖታዊ እሴቶች ወይም ሪሊጂየስ ቫልዩስ ናቸው። ይሄ እንግዲህ በሀገር ደረጃ የተቀረጸ ማለት ነው። በሀገር ደረጃ የተቀረጸ ይሄ በነገራችን ላይ በምዕራቡ ዓለምም በደንብ መጠናት ይችላል። አሁን ያለው ፍላጎት ይሄንን የመመለስ ነው፣ ይበረታታል። ትምህርት ቤቶች የሃይማኖታዊ እሴቶችን በስርዓተ ትምህርታቸው ላይ ኢንቴግሬት አድርገው አዋህደው ቢያስተምሩ በጣም ይበረታታሉ። ይሄ በግላጭ የሚታይ ነው። ምናልባት ወደፊት ትምህርት ሴኩላር ነው የሚለው አስተሳሰብ ጥርት ባለ መንገድ የሚታይበት መንገድ ይፈጠራል የግድ ብዬ አስባለሁ። ለምንድን ነው ይሄንን የምንለው? ምክንያቱም አንድ ስርዓተ ትምህርት ሲቀረጽ ማህበረሰቡን፣ ህዝቡን ነው ተኮር የሚያደርገው። አሁን ቅድም ካነሳናቸው የሀገራችን ፍልስፍናዊ እሳቤዎችንም ብናይ፣ የሀገራዊ ታሪኮቻችንም ብናይ፣ የማህበራዊ የኢኮኖሚ ጉዳዮቻችንም ብናይ፣ ሃይማኖታዊ ጉዳዮችን ብናይ፣ እንደ ሀገራችን እንደ ኢትዮጵያ ላለ ማህበረሰብ ይሄ ዝም ብሎ በቀላሉ የሚተው ጉዳይ አይደለም፣ እውነት ስለሆነ ማለት ነው። እንግዲህ የኬንያን ተሞክሮ አይቻለሁ። አስፈላጊ ነው ብለው ስላመኑበት ነው። በነገራችን ላይ እነሱ እንግዲህ ከታች ጀምሮ የዚህ የሪሊጂየስ ኤዱኬሽኑን በክርስትናውም በእስልምናውም
ከፕሪስኩል ጀምሮ እስከ ሃይር ኤዱኬሽን ድረስ ያስተምራሉ። መምህራኖቻቸውም በዚህ ነው ሰልጥነው የሚያወጡት። በዚህ ደረጃ ነው የቲቸር ኤዱኬሽኑም ጭምር ሰልጥነው የሚያወጣው መምህራኖቹን ማለት ነው። ስለዚህ ወደኛ ስንመጣ እንደ ኢትዮጵያ ላለ ደግሞ ይሄ በጣም አስፈላጊ ነው። እንደው ለድርድርም የሚቀርብ ነገር አልነበረም በመሰረቱ። አሁን ይሄንን ይያልኩ ያለሁት የሀገራችን ማህበረሰብ ሃይማኖታዊ ይዞታው የታወቀ ነው። በዋናነት በክርስትናውም በእስልምናውም ጭምር ማለት ነው። ሊተው የሚገባው ነገር አይደለም። ስለዚህ ይሄ ስርዓተ ትምህርት ትውልድን ከማሻገር ከመዋጀት አሁን ሀገራችን ከገባችበት በጣም ውስብስብ ከሆነ አስተሳሰብና ተግባር በጣም ትልቅ ሚና አለው ብለን እናምናለን። ለምሳሌ በክርስትና እምነት ዘረኛ አስተሳሰብ የተወገዘ ነው፣ የሚታሰብም አይደለም። እንግዲህ እውነት በሆነው ሪል በሆነው የክርስትና ህይወት አስተሳሰብ እንደው አሁን መድረኩ አይደለም እንጂ ይሄንን የእስልምናው የሚፈቅደዋል ብዬ አላስብም። አይፈልገውም። ስለዚህ አሁን እኛ ይሄንን ስርዓተ ትምህርት በአዲስ መልኩ ዲዛይን ስናደርግ ለምሳሌ አንዱ ተጠባቂ ውጤት ፈጽሞ በቃ አንድ የቤተክርስቲያን ወጣት ይሄ ጊዜያዊ ሀገሩ ነው፣ ሰማያዊ ሀገር አለው። ከምንም በላይ ለሱ ተቀዳሚ ትኩረት የሚሰጠው ነገር ሰው መሆኑ ነው። ከዛ በኋላ ነው ቋንቋው፣ ትውልዱ፣ ደሙ፣ ሀረጉ፣ ምኑ ምናምኑ የሚመጣው። ስለዚህ በዚህ ሊጠለፍ አይችልም። እንደነዚህ አይነት ዜጎች ሲፈሩ ብቻ ነው በአሁኑ ሰዓት ከገባንበት ማጥ ውስጥ መውጣት የምንችለው። እና እውነቱን ለመናገር እንዲህ በቀላሉ የምናየው ፋይዳ አይደለም። ፋይዳው በጣም እጅግ የላቀ ነው። እንደው ትንሽ አሳጥሬ ለማቅረብ ነው የሞከርኩት። እንደው ይሄው ሀሳብ ግን ሳይቋጭ ጥያቄው ለሶስታችሁም ነው። ላጠናክረውና አቶ አበበ ይመጡልኛል። የእስካሁኑ ስርዓተ ትምህርት እንግዲህ በመንግስትም ደረጃ እንደ ሃይማኖትም ደግሞ ቤተክርስቲያን እየሄደችበት ያለችው ርቀት አለ። ትውልዱን ደግሞ እንደው ውጤቱን እንገምግም። እስካሁን የተተገበሩ የስርዓተ ትምህርት ሂደቶች አግኝቶታል? ትውልዱ ላይ ተገኝቶ ለውጥ እየመጣ ነው ተብሎ መታሰብ ይችላል? ምክንያቱም ዶክተር በተወሰነ መልኩ ሀሳቡን አንስተውልኛል። በዘር በቋንቋ ልዩነቶች እንዳይመጡ ይሄ ስርዓተ ትምህርት ያግዛል። መንግስትም ከዚህ የተለየ ስራ እንደማይሰራ አስባለሁ። ነገር ግን በእስካሁን ሂደታችን ላይ አሁን እንኳን ያለንበትን ዘመን ተንተርሰን ሀሳቦችን ማስፋት ይቻላል። በተለያዩ አካባቢዎች፣ በተለያዩ ሁኔታዎች አለመግባባቶች፣ የተለያዩ ውስብስባዊ ጉዳዮች አሉና እንደው ስርዓተ ትምህርቱ ውጤት እያመጣ ነው አይደለም የሚለውን ለሶስታችሁም ጥያቄውን ላንሳውና የየራሳችሁን ምልከታ ብታነሱልኝ። ትንሽ ነገር ልበልና ወደ ዲያቆን አንድ አምላክ መለሳለሁ። አሁን የሀገር ግንባታ በእርግጥ የተወሰኑ ተቋማት ጉዳይ አይደለም እንደሚታሰበው። ግን አይደለም ተቋም፣ አንድ ዜጋ የራሱን ድርሻ ከተወጣ የሚኖረው ተጽዕኖ ያለው ኢምፓክት ቀላል አይደለም ብለን እናምናለን። ነባራዊ ሁኔታውም የሚያሳየን ይሄ ነው። እነዚህ ተሰባስበው ነው እንግዲህ ተጠራቅመው ነው የሀገር ግንባታው ላይ ትልቅ ለውጥ፣ ትልቅ ሚና፣ ፋይዳ የሚኖራቸው። ከዚህ በፊት በነበረው ሂደት ቅድም ለመግለጽ እንደሞከርኩት አሁን ይህንን እያልን ያለ ነው ሳናጠናው ነው። ምክንያቱም በግላጭ የሚታዩ ነገሮች ስላሉ ማለት ነው። አሁንም ድረስ ለስብዕናቸው ሃይማኖታዊም ለሆነው ሰብአዊ ለሆነው ስብዕናቸው የግቢ ጉባኤ ትምህርት የግቢ ጉባኤ ቆይታቸው በጣም ትልቅ አስተዋጽኦ እንዳለው የሚመሰክሩ በአፋቸውም በተግባርም የሚያሳዩ ወጣቶች ቀላል አይደሉም። እንደው ይሄንን አሁን በቁጥር እንደዚህ ኳንቲፋይ ምናምን ማድረግ ዛት ማች ባያስፈልግም ማለት ነው። ከዛ ባሻገር ግን
ይሄንን ማህበረ ቅዱሳን ብቻውን አይደለም ይሄ በነገራችን ላይ ይሄ የቤተ ክርስቲያን ሐሳብ ነው ብለን ነው እንግዲህ ስለ ሰንበት ትምህርት ቤትም ስናነሳ ያው የቅዱስ ቤተ ክርስቲያን ሐሳብ ነው ማህበረ ቅዱሳን ከዚህ በፊት ያው መነሻው አላማው ግቢ ጉባኤ ላይ ስለነበረ ከዛ ጀመረ እንጂ አጠቃላይ ጠቅለል ባለ ኮምፕሬሄንሲቭ በሆነ መልኩ ስናየው ለሁሉም ነው ለህፃናቱም ጭምር ያው ይታሰባል ስለዚህ ምንድነው በዚህ ደረጃ ማህበረ ቅዱሳንም ይሁን የሰንበት ትምህርት ቤት መምሪያ ማደራጃው በጥቅሉ ደግሞ ቅድስት ቤተክርስቲያናችን የመሪነቱን ሚና ወስዳ ይሄንን ነገር ካስተገበረች የበለጠ ውጤት ይመጣል የበለጠ ውጤት ይመጣል አሁንም ቢሆን እንደ ሀገር በእውነት የሚያሳዝኑ ነገሮችን ብናይም ያልተለመዱ ተግባራትን ብናስተውልም እንደው የማይታሰቡ ጭካኔዎችንም ብናይ እቺን ሀገር በዋናነት ከብዙ ነገር የተጠበቃት በየህዝቡ ልቡና ውስጥ ያለው ሃይማኖታዊ እሴት ነው ብለን እናምናለን በቃልም በተግባርም ይሄ የሚካድ ነገር አይደለም ይሄ በእኛ በቤተክርስቲያናችን ፍሬምወርክ ብቻ የሚታይ አይደለም ምክንያቱም በሀገራችን ውስጥ ሃይማኖት ባህልም ጭምር ነው ሆኖ የምታየው ማለት የትኛውንም ሃይማኖት ይከተል እዚህ ነው የምታየው ማለት አሁን ራሳችን አይደለም እንጂ በክርስትናው ካየ የፕሮቴስታንት እምነት አሁንም እስከነ ቫሊዮቹ ድረስ ያለው እዚህኛ ሀገር ውስጥ ነው የለም በተፈጠሩበት ሀገሮች ወይም በመዕራቡ ዓለም አናገኘው አሁን ያለው የኢትዮጵያው የእስልምና ዘይቤ ኢትዮጵያዊ መልክ ነው ያለው ገብቷል ኢትዮጵያዊ መልክ ነው ያለው ኦሪጅናል መልክ ነው ያለው እንደው ይሄንን ከዚህ ወጣ ብለን ስናስበው ማለት ነው እና እኛ በዚህ አጋጣሚ ለቅድስት ቤተክርስቲያን ልጆች ብቻ አይደለም ለነሱ ብቻ አይደለም ሌላውም ጭምር አብሮ የስነ ምግባር ትምህርት አላቸው የሃይማኖት ትምህርት አላቸው እሱን አጠናክረው ቢቀጥሉ እንደ ሀገር በጣም ተጠቃሚ እንሆናለን ብዬ አስባለሁ